ትግልልኝ አለ። መጣው ስመጣ እንደዚህ ቸኩዬም አይደለም የመጣው ተዘናግቼ ነው የመጣው። ወይ ማን ወይ ሰላም ደነ አለው ልጅቷ ምን ምን ሆና ነው እንትና ልጅሽ ጋይድ ፖሊስ ጣቢያ ነኝ አለችኝ። የማ ልጅ እኔ ሰራተኛ ፖሊስ ጣቢያ ነኝ። ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው። ምን ሆና ነው ፖሊስ ጣቢያ የሄደችው? እኔ ምን አውቃለሁ እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ። ቆይ በቃሽ ቡና እንትን አደባባይ ነው ይወጣል። አረ በእናትህ ቶሎ እንድልኝ ማ በእናትህ ያለውን ነገር ምን ሆነው ልጆች የሆነ ነገር አድርጋቸው እንዳሉ ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ። ያው ስራ ደረስ ደረጃ ላይ ነኝ። እሽና ቆይ ልድረስ። እሺ በእናትህ እስኪ ልጆቹን ቸክ አድርገው ውስጥ ያለው ጎረቤት አንኳኳና እሷን አገኛት። እሺ ቶሎ በል። አንኳኳ በገባሁበት ሰዓት በሩን ስከፍች ሳይሆን ምንም ነገር የለም። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም። ቆይ እያንኳኳ ነው። ቆይ አልከፈትልኝ። ልጆች የሉ ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ የት? እዛኛ ቤት ነው ጎረቤት? የት? እዛኛ ቤት ነው ጎረቤት ጋር? ጎረቤት ባለ ሁለቱ ያገናኝሽ። ተመልሼ መኝታ ቤት ስገባ አንድ ህፃን ልጅ በዚህኛው በኩል ፍራስቴ ላይ ተኝታለች፣ አንደኛው በዚህ በኩል ተኝታለች። ሲለዋ ከግርጌ አለ። ይህ ነው በሰዓት ላይ ፎቶው ላይ ደም ነበረ። እንግዲህ ያው የሰማሁት እታች ወተት ቤት አለ ያለው ልጅ አለ እና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋ ናቸው ወይ አለኝ። መጥቶ እኔ ጋ አይደሉም ምን ነው ስለው፣ አይም እሱ ደውሎልኝ የልጆቹ አባት ማለት ነው፣ እሷ ፖሊስ ጣቢያ ነኝ ብላለች እና ልጆቹ ሲለኝ፣ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው ዶክሜንት የተቀዳደዱ ዶክሜንቶች አሉ። እዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የለም ማለት ነው። መቼ ነበረ? ስንት ሰዓት አካባቢ ነው? ሰዓት ምን አላስታውሰውም፣ ብቻ ጠዋት ላይ ነው ራሳቸው እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል፣ ጠዋት ላይ ነው። ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው? ተኝተው ነው እንደተኙ ነው። ትልቋ ታዳለች፣ ትንሿን ደግሞ ምን አድርግ እንደገደለች አላውቅም። እንጃ ደንግጬ ነው የወጣሁት። ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋት ወይስ አልነበረችም? አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ኪችን ውስጥ ነበርኩኝ። ምን የሚያስፈልግ ነገር አለ ይዤ የምመጣው ብሎ ስጠይቃት እየሰማሁ ነበር። እዛ በቃ ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜ የምትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም፣ ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮኩ ወጣሁኝ። በቃ ድረሱልኝ ያልኩ ልጁም አብሮኝ ስለነበረ
በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጅ ወልዳ ራስ አስተኝቻለሁ ውስጥ። በቃ ማረገው ግራ ገባኝ። ጮኸት ነው በቃ፣ መጮ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ። ጎረቤት ከዛ በኋላ መጣ። እንግዲህ እኔ ማለት አንደኛ ያው በኋላ ላይ ነው፣ መጀመሪያ ላይ በቃ ያው ህይወታቸው ሲያልፍ እኔ ራሴን መቆጣጠርም አልቻልኩም። በቃ ወጥቼ ጩኸት ብቻ ነው። ከዛ በኋላ ድጋሚ ነው እንደገና ስንገባ ስናይ ቢላውን ሳይ አልጋር ቢላ አለ። ያው ትልቋ አርዳን ትልቋን የገደለቻት ትንሿን ደግሞ እንጃ እንግዲህ አፍና ይሁን አንካት ይሁን አይታወቅም፣ አላውቅም። መጀመሪያ ከጓደኞች ጋር ነበርኩ አደባባይ ላይ ያለሁበት ሰዓት ስልክ ተደወለልኝ። ልጆች ጋር ሄደልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት። ወይ መሌ፣ ወይ ሰላም ነው ደህና አለው። ልጅቷ ምን ሆና ነው እንትና ልጆች ጋር ሄደ ፖሊስ ጣቢያ ነኝ አለችኝ። የማ ልጅ? የኔ ልጅ ሰራተኛዋ። ፖሊስ ጣቢያ ነኝ። ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ፣ እየመጣሁ ነው። ምን ሆና ነው ፖሊስ ጣቢያ ሄደችው? እኔ ምን አውቃለሁ። እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለች። ቆይ በቃሽ፣ ቡና እንትን አደባባይ ነው ይወርዳል። በቃሽ፣ ቡና እንትን አደባባይ ነው ይወርዳል። አረ በእናትህ ቶሎ ሂድልኝማ በእናትህ። ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ። ያው ስራ ደረስክ? ያው ደረጃ ላይ ነኝ። እሺ እና ቆይ ልድረስ። እሺ በእናትህ እስኪ ልጆቹን ቼክ አድርገው ውስጥ ያለው ጎረቤት አንኳኳና እሷን አገኛት። እሺ ቶሎ በል። አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም። ኖርማል ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም። ቆይ አንኳኳ ነው? ቆይ አልከፈቱልኝ። ልጆች የሉ? ይኖራል። እዛ እየተንጫጩ ነው፣ እዛኛው ቤት እየተጫወቱ ነው። ቆይ እስኪ የት? እዛኛ ቤት ነው ጎረቤት ጋር? ጎረቤት ባለ ሁለቱ እስኪ አገናኝሽ። ተመልሼ መኝታ ቤት ስገባ ሆኖ አንድ ህፃን ልጅ በዚህኛው በኩል ትራስቴ ላይ ተኝታለች፣ አንደኛው በዚህ በኩል ተኝታለች። ሲለዋ ከግርጌ አለ። ይህ ነው በሰዓቱ ያገኘ ቦታው ላይ ደም ነበረ። እዛ ጋር ደም የለ፣ ደም አላየሁም። ሲጀመርም የሚነሱ መሰለኝ፣ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉ። በባጃጅ ተመልሼ መጣሁ። እዚህ ጋር ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ደውልለት፣ አሁን ቦታው ጠፍቷቸው ነው ይደርሳሉ አለ። ደረሱ። የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተ መጀመሪያ ሲያወራኝ ኖርማል ነው፣ ግን ያው ትንሽ ኖርማል ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስኪ ልጆቼ ጋር ሄድልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ ወስደህ ጎረቤት አስቀምጥልኝ ነው ያለኝ። ሄሎ፣ እየመጣ ነው? ያው ስራ እየመጣሁ። ልጆች ምን ሆኑ ነው ያልኩልኝ ለመሲ። ከዛ ያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀደሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት። ምን አይነት ትውውቅ አላችሁ ከቤተሰቡ ጋር? ምን አይነት ትውውቅ አለ? ከስተመሬ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው፣ ኮንትራት ለልጆች። ምን ያክል ትውውቅ አለን? ከዛ በኋላ እንግዲህ ልጆቹ በእንደዚህ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረ? ምን አይነት እርምጃ ያስወሰደ? ያን አሁን ምን ብዬ ነው ነገር አደለም ያየኸው፣ አደለም ያየኸው፣ የሰማኸው ራሱ ይከብዳል፣ ይከብድ። አሁን ምን ብዬ የምገልጽልህ ነገር ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ፣ እየሮጥኩ ነው የሄድኩት። ምንም ይሄ ገልጸው አይደለም። ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ ና እኔ አልኩ ዝም ብዬ ና ና አልኩ አመሌ ና ና ምንም አይደለም ና ልጆቹ ጭባቱን ስልክ እንዳትል ያዘው እንዳይጠፋብህ የማን የደወላችሁ በምን አይነት ስልክ ነው ራሷ ነው ቆይ ፖሊስ ጣቢያ ነኝ ያለችኝ ስማ ፖሊስ ጣቢያ ሄዳለሁ ፖሊስ ጣቢያ ሄዳለሁ ቶሎ ነው ልጅቷ ምን ሆናለች ሁለቱም ልጆች ሞተዋል በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይና እስኪ ያን ስሜት አካፍለን ምን ነበር የተሰማ ያየው ኤግዛክትሊ ምን ነበር በሰዓቱ ያየሁት በቃ ደረስኩ ገባሁ ስገባ እንደውም ቤት ውስጥ ያሉም አልመሰለኝ በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው ትልቋ ከብርድ ልብስ ጋራ ስለነበረች በደንብ መለየት አልቻልኩ ከዛ ትንሿን ጠጋብዬ እያየሁ ትንሿ እንትን ብላለች በሰዓቱ ዝላይ ደም አለ እንዴ ተቆርጧል ደመሰ እዚጋ ግርጌዋ ላይ ቢላለ ሁለቱም መሐከላቸው ላይ ነው ቢላ የተደረገው ያቺኛዋ በቃ እቺኛዋ እንትን ደሟን እንዳየው ወደ እቺኛዋ ተመልሼ እንዲህ ብላትም እንትን አትል ምንም ከዛ በኋላ ተመልሼም እንትን አላልኩ ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት ይሄ እንዳለ ሆኖ ደግሞ ይሄው የተቀዳደዱ ወረቀቶች ነው ወረቀት የተባለው እስኪ ስለምን ምን አይነት ወረቀት እንደው አላቅም ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው ዶክመንት ይመስለኛል እናም እንደዛ ነገር ይመስለኛል እንዳለ ተበጫጭቆ ነው ተቀመጠው እንዳለ ዶክመንቶቹን ቀዳደዋለች ተቀዳደዋል በትንሹ ድቅቅ አርጋን ይቀደደችው እንደው ልብሶቹም ደግሞ እንደዚህ ተቀዳደዋል ልብሶቹም አው ወርሰንተን ሶፋ ላይ ወጣ አስቀምጣቸዋለች እሱ ከዝርፊያ ጋር የሚመሳሰል ነገር አለ ለስርቆት የሚዳርግ ነገር ወይስ ሌላ ነገር እንግዲህ ያን ጨምሪ ነው እንትላልኩ ማለት የተሰረቀ ነገር ስታዩ የ ቴሌቪዥን ወይ ነገር አለ ሌላው ነገር እኮ አለ ቴሌቪዥኑም አለ በቤት ውስጥ ያለው ንብረት አሁን እኔ በግልጽ አላቀው ያው ማቀው ያው እንትን ይገባው ያለው ነገር እንትናል ቆጣ ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል ለመጀመሪያ ምንም አይነት ምክንያት አላገኘሁም ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ ደረጃውንም አልወጣም ምድር ነው ወደቀው ወደቀው ወደ ሐኪም ቤት ይዘን ሄደ ጁን ብሩምትና ነው ዳጊ ቤት ዘንድ ሰራተኛውን ተካታለ በቅርበት ምናልባት ወተት ለልጆች ይሄድ ከሆነ ወተት አንዴም ሁለቴም መታ ወስዳለች ግን ፍቷን በእንደዚህ እንዲ ነው በያለ አለያት ረጅም ጊዜዋ ነው እዛ አይደለም ቅርብ ጊዜዋ ነው በፊት ሌላ ነበረች ረጅም ሰዓት የሰራች እቺ ቅርብ ጊዜዋ ነው እሺ ስለ ህፃናት እስኪ ንገረኝ አንዷ መናገራት ይችላል አዎ እስኪ ስለነሱ ንገረኝ ምን አይነት ልጆች ናቸው ልጆች የነበሩ ህፃኗ እንደ ትንሿ በጣም ህፃን ነች ያው በተገና ከህፃንነቷ ማውራት አችልም ያቺኛው ማባም ነው ምን እንጂ ምትለው ትልቀኛው ያን ያክል አፏን ይፈታች አይደለች ያው እሷ ደግሞ በተፈጠረ ትንሽ አዝኝ ያረጋት ነገር አለ እዚህ ያክል አቃቸዋለሁ ቤተሰቦቹ ጋር ሲያለ ቅርበት ማለት እናትየዋም ነገር አባትየው ጋር ከሁሉም ጋር ቤተሰብ አሁን አይደለም ከነሱ ጋራ እዚህ የመጣ ከስተመር ሁሉ ለኔ ቤተሰብ የዛን ያክል ነው ከስተመር እንትን ምለው ደግሞ እነሱ ሚስጥሩን ራሱም ያዋየኝ እኔ ነው መጣል